እዚህ ጋር እንደምታዩት እንግዲህ 135 ዶላር ወይም ደግሞ 135 ዩኤስዲቲ አለህ ይለኛል። ይሄን ኤርድሮፕ ተቀብዬ እንግዲህ 500 ኮይኑ 135 ሆነን አሪፍ ፕራይስ ላይ የሚገኝ ኤርድሮፕ ነው። እንዳያመልጣችሁ ሁላችሁ መቀበል እንዳትረሱ። የኤርድሮፑን ቦት ማግኘት ከፈለጋችሁ ከስር ማስቀምጥላችሁ ሊንክ ይኖራል። ወደ ቴሌግራም ቻናል የሚያስገባችሁን ከቴሌግራም ቻናል ላይ እንግዲህ ሊንኩን አግኝታችሁ ወደ ቦቱ ትገባላችሁ። ቦቱ ከገባን በኋላ መጀመሪያ ሬጅስተር ጋር ስታርት ምትሏን ምልክት አንድ ጊዜ እንጫናታለን። ስታርት ምትሏን ከጫንም በኋላ እዚህ ጋር የሚያመጣልን ሪኳየርድ ታስክስ አሉ። ይህንን እንግዲህ ለዚህ ኤርድሮፕ ኢሊጀብል ለመሆን እነዚህን አምስቱንም ቻናሎች ጆይን ማድረግ ይኖርብናል ማለት ነው። ሶ እየገባን አምስቱንም ቻናሎች ጆይን እንላለን ማለት ነው። እዚህ ጋር እንደምታዩት ጆይን ለዋለኝ። ከዛ በኋላ ሚዩት ማድረግ እንዳትረሱ እንዳይረብሻችሁ ከፈለጋችሁ። ከዛ በኋላ ሁለተኛውንም ቻናል እንሄዳለን። ሁለተኛው ቻናል ላይም ሄደን ጆይን እንላለን። ይሄኛው እንግዲህ ግሩፕ ነው፣ የቴሌግራም ቻናሉ ግሩፕ ነው፣ የቦቱ ማለት ነው። ሞስት አናውንስመንቶች ምናምን ሲኖሩ እዚህ ገብታችሁ ስለምታዩ ጆይን ማድረጉ ለእናንተ የሚጠቅማችኋል። ካልፈለጋችሁ ደግሞ ኤርድሮፑን ከጨረሳችሁ በኋላ ሊቭ ማድረግ ስለምትችሉ ምንም ችግር የለውም ማለት ነው። በነፃ ነው ጆይን የምታደርጉት። የምትወጡበት ነገር እስከሄደ ድረስ ኤርድሮፑ በነፃ ነው ማለት ነው። ጆይን አድርገን ሚዩት እንለዋለን። ከዛ በኋላ አራተኛውንም አምስተኛውንም እንደዚህ አድርገን የምንቀበል ይሆናል ማለት ነው። ወይም ደግሞ ጆይን የምናደርግ ይሆናል። አምስተኛውን ጆይን አድርጌ ጨርሻለኝ። ከጨረስን በኋላ የምናደርገው ምንድነው ጆይን ኤርድሮፕ የምትለው አንድ ጊዜ እንጫናታለን። እሷ እንደተጫንን እንግዲህ ወደ ኤርድሮፕ የሚያስገባን ይሆናል። መጀመሪያ ላይ ሰብስክራይብ ቱ አውር ዩቲዩብ ቻናል ስፖንሰር ይለናል። ላይክ እና ኮሜንት ማድረግም ይጠበቅባቸዋል ይለናል። ከዛ በኋላ ዩቲዩብ ቻናል ሊንክ ትልኩለታላችሁ ማለት ነው። ይህንን እንግዲህ አንድ ጊዜ ጫናዋለኝ። ከዛ ወደ ዩቲዩብ የሚወስደኝ ይሆናል። ዩቲዩብ ቻናል ውስጥ ከገባን በኋላ እንግዲህ ሰብስክራይብ የምትለው አንድ ጊዜ እንጫናታለን። ሰብስክራይብ ካደረግን በኋላ ሆም የምትለው አነክተን ወረታችን ሄደን ዩቱብ ቻናል የሚሆን ነካና ሼር የምትል ትመጣናለች። እዚች ጋር ባክ ብዬ አሳያችኋለሁ። ቻናላችሁ እስኪመጣ ጠብቁና እዚች ጋር ሼር የምትለዋን አንድ ጊዜ ትጫኑታላችሁ። ከዛ ኮፒ ሊንክ አድርጋችሁ ወደ ቴሌግራም ቦቱ እንመለሳለን። ቴሌግራም ቦቱ ከገባን በኋላ እዚች ጋር ፔስት አድርገን የምንልክለት ይሆናል። ካስገባንለት በኋላ ፎሎወርስ ስፖንሰር ትዊተር ፔጅ ይሆናል። የስፖንሰራቸውን ትዊተር ፔጅ ምን ፎሎ የምናደርገው የሆነ ማለት ነው። ፎሎ ካደረገን በኋላ ላይክ እናደርጋለን፣ ሪትዊት እናደርጋለን፣ ከዛ ኮሜንት እናደርጋለን ማለት ነው። ከዛ በኋላ ሼር የምናደርግ የሆነ የሪትዊት ሊንካችንን መጀመሪያ ላይ እንገባለን። ዴክስ ስዋፕ ኒውስ የሚለውን ፎሎ እናደርገዋለን። ከዛ በኋላ ፒንድ የሆነው እንግዲህ ይሄ ነው። ፒንድ የሆነው ሜሴጅ ይሄኛውን ላይክ እናደርጋለን። ኮሜንት ላይ ገብተን የፈልጋችሁትን ነገር ማለት ይችላለች። ጉድ ለዋለኝ እኔ። ከዛ በኋላ ሪፕላይ አድርጌ ሼር የምትለው እንጫናለኝ። ከዛ ወደ ቴሌግራም ቻናል ኮፒ አደረግና ኤክስቼር ያደረኩትን ቴሌግራም ቻናል ላይ ምልክለት የሆነ ማለት ነው። እዚህ ጋር ፔስት አድርገን እናስገባለታለን። ፔስት አድርገን ከላክንለት በኋላ ወደ ቴሌግራም ቻናሉ ቨሪፋይ እያደረግና ወይም ደግሞ ያረጋግጥና እንደ ላክን ወደ ቀጣይ ስቴፕ የሚያስገባን ይሆናል። ከዛ በኋላ እንግዲህ ወደዚህ ሜሴጅ የሚልከን ይሆናል። ከዛ በኋላ ከገባን በኋላ አካውንት ባላንስ የምትሆን ነክተን ማየት እንችላለን። አካውንት ባላንስ ላይ ዜሮ ይለኛል። ይህን እንግዲህ እንዴት ነው የማገኘው? ኮይኑን ለመሰብሰብ ወይም ደግሞ ቲኤሲ ለመሰብሰብ ከፈለጋችሁ ምን አድረግ የሚጠበቅባችሁ ነገር ከእናንተ እዚች ጋር ያለችዋል ሪፈራል ሊንክ ምትለው አንድ ጊዜ ተጫናትና ሪፈራል ሊንክ የሚያመጣላችሁ ይሆናል። ይህን ሪፈራል ሊንክ ኮፒ ታደረጉና ለሰው ስትልኩ እንግዲህ ይህን ሪፈራል ሊንክ ወስደው እነሱ ጆይን ያደርጋሉ ማለት ነው። ጆይን ካደረጉላችሁና ስራውን በሙሉ እስከሰሩላችሁ ድረስ ለእናንተ እናንተ ተከፋይ የምትሆናል። እኔ እዚጋ አሁን አንድ ሰው ሪፈር አድርጌ አምስት ሰው አግኝቻለሁ ማለት ነው። አካውንት ባላንስ ብዬ ባሳያችሁ ያመጣላችኋል። አንድ ሰው ሪፈር አድርጉትኝ አምስት አግኝቻለሁ። ቶክን ዊዝድሮው ለማድረግ ደግሞ ዊዝድሮው ማድረግ ከፈለጋችሁ መጀመሪያ ላይ ማድረግ የሚጠበቅባችሁ ሰሚት ዩር ቢኢፒ 20 አድሬስ ይለናል፣ ወይም ደግሞ የኮይኑን አድሬስ አስገቡ ይላችኋል። ኮይኑ አድሬስ እንዴት ነው የምታገኙት? የቴሌግራም ሊንክን ከስር ያስቀመጥኩላችኋል፣ ኤርድሮፕ ሊንክ ብዬ። እሱን ስናኩት እንግዲህ ወደ ቴሌግራም ያስገባችሁ ይሆናል። ጆይን ታደረጉና እዛ ላይ ኮንትራት አድሬስ እና ኤርድሮፕ ሊንክ ነው ማስቀምጥላችሁ። ኮንትራት አድሬሱን ኮፒ አድርጋችሁ ወደ ትረስት ዋይት ትሄዳላችሁ። ከቴሌግራም ላይ ኮፒ አድርጋችሁ ከመጣችሁ በኋላ ትረስት ዋይት ላይ ገብተን እናደርጋለን። አድ ቶክን እንለውና እዚች ጋ ባክቢ ላሳያችሁ። አድ ቶክን የምትለዋን ትነኩና የሚያመጣላችሁ የሆነ ማ ነው ኔትወርክ አድሬስ። ኔትወርኩን ወደ ምን ትቀዩታላችሁ? ወደ ቢኢፒ 20 ወይም ደግሞ ቢኤንቢ ስማርት ቼን ትቀዩታላችሁ ማለት ነው። ከዛ በኋላ ፔስት አድርጉለታላችሁ የወሰዳችሁትን ኮንትራት አድሬስ። ከዛ ራሱ ጽፎ ምናምን ሴቭ ያመጣላችሁ ማለት ነው። ስሙን ኤርድሮፕ ኮይኑን ሊንኩ ምናምን ያመጣላችሁ ሆና እዚህ ጋር እንደምታዩት ኤርድሮፕ እንግዲህ አሪፍ ፕራይስ ላይ የሚገኝ ሆና 0.27 ላይ ነው የሚገኘው የኮይኑ ፕራይስ። በአንድ ሰው የምታገኙት እንግዲህ አምስት ነው። በአንድ ሰው $1 መስራት ይችላችሁ ማለት ነው። ሚኒመም በአንድ ሰው ብቻ $1 ከሰራችሁ በኋላ ቡስቶ ደግሞ ሪፈር እያደርጋችሁ በሄዳችሁ ቁጥር ሰልፍ ሪፈር ማድረግ ይቻላል። ማለትም በአንድ ስልክ መልቲፕል ቴሌግራም አካውንት ከፍታችሁ መስራት ትችላላችሁ ማለት ነው። በሱም ፕላስ ደግሞ ደስ የሚለው ነገር የዚህ ኤርድሮፕ ቼክ ስለማያደርገው
መልቲፕል አካውንት ካላችሁ በሱ ካስገባችሁ በኋላ ቨሪፋይ ስለማያደርግ በቀላሉ መጠቀም ትችላላችሁ ማለት ሰድ ፍሪፈር እያደረጋችሁ አምስት አምስት ኮይን መሰብሰብ ትችላላችሁ። ወይም ደግሞ ለቤተሰቦቻችሁ ለጓደኞቻችሁ ሼር አድርጋችሁላቸው እነሱም ሲገቡላችሁ ማግኘት ትችላላችሁ ማለት ነው። እዚህ ጋር እንግዲህ ካስገባኝ በኋላ ሀው ማች ዱ ዋንት ዊዝድሮው ይለኛል። አምስት ለዋለኝ። ከዛ በኋላ እንደሚያሳያችሁ እንግዲህ ሚኒመም ዊዝድሮዋሉ 75 መሆን አለበት ወይም ደግሞ 75 ኮይን መሰብሰብ አለባችሁ። ያን ሶ ባክ ብዬ ሰው ሪፈር አድረግና 75 ከሰበሰብኩ በኋላ ደግሞ ለእናንተ የዊዝድሮዋል ፕሩፍ ቪዲዮ የምሰራላችሁ ይሆናል ማለት ነው። ዊዝድሮዋል ፕሩፍ ቪዲዮ ላይ እንግዲህ ማሳያችሁ ገንዘቡ እንዴት ዊዝድሮ እንደምታደርጉ እና ከዛ ደግሞ ሲለቀቅ ስዋፕ እንዴት እንደምታደርጉ ማሳያችሁ ይሆናል። ለጊዜው ግን ቀድማችሁ ሰብስባችሁ ተጠቀሙበት ማለት ፈልጋለሁኝ። እንዳያመልጣችሁ ኤርድሮፕ፣ አሪፍ ኤርድሮፕ ነው። ሊስትር ሲደረግ ደግሞ ስዋፕ አድርጌ የማሳያችሁ ይሆናል ማለት ነው። የዛሬው ቪዲዮችን ይህን ይመስላል። በአሪፍና በምርጥ ቪዲዮ ተመልሰን እስከምንመጣ ድረስ ቸር ሰንብቱ። ደህና ዋሉ። ቻው።